መንግስት እንደው ሰርጋችሁን በሰርጋችሁ ያልፋል። አዎ በእውነት እንደው በዚህ ባጭበርባሪ ሌባ መንግስት ከጭበርበረ የልፋታችሁ ዋጋ ነው። ዳግመኛ ያንን ጀግና ጀግና በሳት የተፈተነው ትውልድ ያየ በቃ አሁንም ድል ድል ስለመጣችሁ የተወራው ሁሉ አላየንም። በእናንተ ምን እንደምላችሁ አላውቅም። እኛ ከምንለው በላይ መጣችሁ መልካም ነገር አድርጋችኋል። ሰዎች የሚያወርላችሁና እናንተ ሆናችሁ የምትገኙ የተለያየ ነው። ስለዚህ በመምጣታችሁ ባጭሩ ደስተኛ ነው። ለእናንተ ባለማድረጋችሁ በጣም ይቅርታል። ግን ያው ክብር ይገባችኋል፣ አክብረናችኋል። እግዚአብሔር ይስጥልኝ። አስማርሽ መልስ ባረሱኝ በዚህ ወደሴ ከተማ ተወልጄ ያደኩልች ነው። የሚገርመው ነገር አንድ ያየሁት ነገር ማለት ነው በቃ እናንተን ከናዚ በላይ እንደሆናችሁ አድርጎ ነበረ ሲገልጽልኝ የነበረው ማለት ነው። ሲጀምር አብይን እዚህ ፒያሳ ላይ እንደዚህ ፒያሳ ላይም አብይ ገዳይ ነው፣ አብይ ህዝብ አስጨፍጫፊ ነው እያልን ስንቃወም የነበርን ወጣቶች ነው። ያርዳሉ፣ ጡት ይቆርጣሉ፣ ህፃናቶችን ወንድ ከሆነ ያጠፋሉ። በጣም አስቀፋፊ አስቀፋፊ ነገር ነበር ስንሰማ የነበረው። በጣም የሚያሳዝን ነገር ነው። ደርሳችሁልናል። አሁን እንዲሁ ቢቻል እኔ አሁን ፈቃደኛ ነው በቃ ይሄ ሰራዊት ጋር ተቀላቅዬ በቃ እንዲሁ ከርቶኝ ይህን የሄደኝን ሰው እኔም እንደመጣሁለት ባሳየው በቃ ደስተኛ ነበርኩ። እና ይበል የልፋታችሁ ዋጋ ነው ያድርግላችሁ። እንገባለን፣ 4 ኪሎ አብረናችሁ እንገባለን። ወያኔ ትግራይ፣ ወያኔ ትግራይ፣ ወያኔ ትግራይ። በየአካባቢው መርሳ ስትይዙ ስትይዙ እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ ነው። እዚህ ስናየው ተገላቢጦች ነው የሆነብኝ። እና አሁንም እንደ ኦፕን ነው የምነግራቸው፣ ግልጽ ነው የምነግራቸው። አሁንም ይችን በዚች 25 ዓመት ያየናትን ሰላም ከምን በላይ ሰላም ለሰው ልጆች በእውነት እንደ ዜግነታችሁ እንደ ኢትዮጵያዊነታችሁ በአነት 700,000 በላይ ህዝብ ነው አይደል ደሴ ከተማ ስደት የነበረው አይደል? ይሄ ልጅ ዳቦ ዳቦ እያሉ ይሄ በማን ነው? በእና አብይ ሴራ የተሰራ ስራ። አሁን እስኪ ይሆናል እኛ ቁጭ ብለን ደሴ ከተማ ውስጥ አይደለም ምንም የሆነው ነገር የለም። አልወጣሁም ያው እዚሁ ደሴ ከተማ ላይ። አሁንም ለህብረተሰባችን ከምንም በላይ ሰላም ነው የምንፈልገው። እኛ የተወራልን ባንክ ይዘርፋሉ፣ ቤት ይሰብራሉ። እስኪ ዞር አድርግ አሳይ። እናንተ ይህን እያደረጋችሁ እንዴት ነው እኛ እናንተ ማመን የሚከብደው? ባሽው ይገባችኋል፣ ክብር ይገባችኋል። ቤታችን ድረስ መታችሁ እኮ ተተኩሶ ማን ገባ ብላችሁ ጠይቃችሁናል እኮ። እኛ ጠለም ወጥተዋል እኮ እነሱ። ነገም እኮ እንጠይቃለን በዚህ። ግን ለእናንተ ደግሞ እግዚአብሔር ከፍ ከፍ ያለ ነገር ያርጋችሁ፣ ያሰባችሁበት ሁሉ ያድርሳችሁ። እኛ ደሴ ተወልደን ያደግን 25-30 ዓመት ኖርን እዚህ ሀገር። የምንኖረው በኪራይ ነው። የእነሱ ሰዎች ናቸው ያሉት እዚህ። እነሱ የፈለጉትን ያረጉናል፣ የፈለጉትን ያዝጉናል፣ የፈለጉትን እንሰልፋለን። ግን ለእኛ ጠብ ያለ ነገር የለም። ድመጣ መጣችሁ ገለጠ ነው እሰዩ ሲነገር የነበረ ይህ አልነበረም። ይገላሉ፣ ይደፍራሉ፣ ነው ቤት ይዘፍራሉ። እኔው ከትላንትና ጀምሮ እስካሁን ከቤት አልገባሁ፣ እዚህ ነው ያለሁት። ማንም ምንም ሲያደርግ አላየሁ። ቤት እንኳን እንጂ ጫማ እንኳን ተቀብዬ ነው የመጣሁ። ይህ ሁሉ ያደረገ መንግስት እንዲህ ነው የምንነቅፈው? እንዲህ ጀት አለው፣ አውሮፕላን ያለው፣ መከላከያ እንደፈለገ ያለው። ይህ እናንተን ያላስቆመ ታዲያ ነገ እንዲህ ነው እኛን የሚያስቆመ? እኔ ከእናንተ ጎን ነኝ፣ ስለሌላው አይመለከተኝም። እኔ ከእናንተ ጎን ነኝ። ስራዬ ሹፌር ነው፣ መግባት ካለብኝ እገባለሁ። ልታዘዛችሁ ሁሉ ይታዘዛል። አንድና አንድ የሆነ ነገር የእኛ ሀገር ሚዲያ ግን ፍጹም ውሸት አሉ። በዚህ ነው ጭራቅናቸው። ይገላሉ፣ ይደፍራሉ፣ ይዘፋሉ። እኔ ምንም አለየሁ። ስለዚህ ስራ ካለ ብሰጡኝ ከእናንተ ጎን ነኝ። መሪዎቹ ግን ተጫወቱበት። ቁማ ቤት ተጫወቱበት። አሁን ግን ይኸው ተረዳን። ገደላችሁ እንዴ? አሁን እዚህ ያየናችሁ ዘረፋችሁ እንዴ? የተባለው ነገር ውሸት ነው። የትኛው ትምህርት ቤት አቃጠላችሁ እስኪ ንገረኝ። የትኛው ቢሰውን የጨፈጨፋችሁት ንገረኝ እስኪ። ይኸው አንተ ጋር የተጫወትኩ እኮ ነው አይደል? ይህ ነው በቃ፣ ሌላ ነገር የለውም። እና አሁንም መሀል ከተማ ገብታችሁ ይችን ለህብረተሰባችን ለመላው ኢትዮጵያ ህዝብ ዛሬም እንደ ትናንቱ ለ83 ብሔረሰብ እንደምታስቡ የዓለም ህዝብ ያውቃል። ያችን ሰላም አስቀጥሏት በቃ ለዚህ ለሀገራችሁ በቃ ምሽግ ሊያረጋት ነበረ። ደሴም የትግራይ ሰራዊት በቃ በትክክልም በቃ ለሰራዊት የተፈጠረ ህዝብ ነው ብዬ ነው ያመንኩት። ሰራዊት ማየን እኮ አሁን
አሁን ሰላም ይታየኝ።